كاب قربان رحقون مدبات علنا ميديا تي في اب دياسبورا بي انترنت اب هاجرنا ارتران هاجرات مبرق افريقان ما كلام ران كابيرزات نمدباتنا معلتاوي تكاتاتر زلخون كابزي كاب هاجر كندا زلو استوديونا مسكولاتهم مسرحتي زخور السلام تانا يبزاكم لومي على تشعت السنة قلت شحن عسران حدن عمت مهرتيو نزي على تزي زبنيا جريم بيت زبل حزر زبلة أرس حزلكم قريب الله كم تقول لك زي نولا زبنيا جريم بيت ما ينعقب يبهل إذا غاكابتي قدم ناي ولد دي أبهلا ويتركب زربا استرخبه قال سلا زغونه لو مغا نحنا سلا بروغات ولدي زغوتو فلنا قوان قوان لهجان مزحجي اب هاجرنا اغواني فزولو بوليتيكا هونتات اتا اساسيرنا كنو قربو خولناس بحقي لهمت وي تسمو خوينو يغلغلنا خمزولو كنذكر ندلي مباركس زبنا غرم بيت ماين عقب زبحال سمعكم وقتكونو تسفا قبر سلازي مزنا يلومي ارستي ازامي ده خورب خلو خوخا قال نقر كم صالو سلازي دالي خيو بزيح قزيه مزحجي اب هاقرنا ارتران كبابينان بفل لك امزي اب تقراي زكاية زلو كويناتن كلو عقم السب ارتراغا اتي وزلو كوينات كاود عصر تحمشت عمد كسا ود سبع عمد بقريع عقباي ناب تقراي وفير لزلو ده كتبعتين ده كنستيون زوت اوف اولو زلو ازيو مرير قزيه اب كم زدا مثلا خونتات مستي ار استي زخيت تفالا ليت حسوتات كنغربو لكم كم صنحنا الزكريو اسكي حجي غانيش تيكاوس فلي كنبل حدا قيار صبحي كم زبهال ازي غرمبيت ولا ار استي حزلكم مسي الله ازي غرمبيت زنتايو كمتي نريو زلنا اتي كتامنو زيت غير زمدناتات وي كيدانات كنبل نغير ازي غوجلزي حدغنيا غوجله نطفات حزب ارترا كساب موت تاع تفصامي خبز صح زمحاله سلاذ هنا نعنان ارتراويان سرنان مسرتنا نمطفا حدشن ازيو غرمبي زهنن كيدان مسمت مالي صلاتنا زنبرو كم ذا اسره اصبغنا نفولتو غدايو ازغا بزح غزي كنزارو ولص نحناينا اموت تاع بتي حزباوي تقاومون ابيان بتي اب تگراي زلوغا حيال طمطمن كويناتن كلت تگبارات ناي زگوجلزي امو داتا رامعمع يلهم زودق من مترطار يبلنا مبار حجينا فليز بلا نغرات يخطوكم دليلو نا فليز بلا زنا غرم بيت نرو زلنا ايسياس مزم حجي اب سلطان زلو لعلوت ازسن جنرالاتن بحبر كوغبرو صنحه زخزخن غيان نعدم حراري انا يون تعذيب نينينا مبار ات زخزخن لعلن تحتن كوغبرو صنحه غا انت اي وسيتو غا كمزي حجي مسي زلو دحري شومن تورحي اكابابي نا اي زخينات زي نري زلنا غداي كابزن كلهم جنرالات ناي اسياس ات ناي قربا مسو مسارحتو ناي قربا هاز لعل امون طلع ايغوا جنرال فيليبوس ولد يوهانس جنرال فيليبوس ولد يوهانس كاب غلناتو ناشتن اشتو زنبرا اندبت تبغيسنا كرمو از حجي زلو كويناتن امررها ناي جنرال فيليبوسن لعلي 30 كلتن كفل سراويت مريحو ناب كوينات تگراي مسمحرا تشاريخو زغبرو زلو كويناتن حنصاصن ناي زغرم بيزي نيش سي ابنتات كمص سلاز دليخي مغنياتو غلغل اوانك تحسب كل خاسي ندحريت نابت زتا يملسكا امبار جنرال فيليبوس اولد يوهانس بزعبا امحارا زنوبرو املخاختان ارايان نيش سي بابنت طقيسي كمصالكو اب شحنت شعته 284 عامه مهرات جنبار سميناوي مبرق سهل مستدم سسي ابتم دم ساسنا ايت جنبار كا بريجيد 44 كابتن اوز نبر اهادوتات سلاز نبرت نحنا كم حيل كادر وحيل نابال كا
ኣብቲ ግንባርቲ ስለ ዝነበርና ጥርናፈና ከዓ ምስ ብርጌድ 44 ከም ዝኾነ ማንም ኣብቲ እዋንቲ ዝነበረ ተጋዳላይ ኣፀቢቑ ዝዝክሮ ጉዳይ እዩ። ምድምሳስ ናይቲ ግንባር እምበኣር ልክዕ ካብቲ ንሕና ዝነበርናሉ ከባቢታት ተበጊስና መጥቃዕቲ ምስ ፈፀምና ናብ ኣውገት ምስኣተና ምድምሳስ ናይቲ ግንባርቲ ተበሲሩ። እዚ ከዓ ሳላ ፅኑዕ እምነት ናፅነት ተጋዳላይን ሳላ ክቡር መስዋዕትን ጀጋኑን እቲ ቦታታት ሓራ ከም ዝወፀን እዚ ዘይበሃል ቁፅሪ ዘይብሉ ሰራዊት ናይ ኢትዮጵያ ከም ዝጠፍአን ከም ዝተማረኸን ከዓ ኣብ ተፈላለየ እዋናት ክዝከር ዝፀንሐ ጉዳይ እዩ። ኣብቲ እዋንቲ ዝተማረኹ ኮሎኔላት እንታይ እንታይ ከም ዝመስሉ በዓል ግርማ ተሰማ ዝበሃል ናይ ሎጂስቲክ ሓላፊ ዝነበረ ጀነራል ኣብኡ ከም ዝተማረኸ ኣብ ታሪክ ዝዝከር እዩ። ካብቲ ኩናት ሃዲሙ ነቲ ኩናት ዝመርሕ ዝነበረ ጀነራል ኣሕመድ ሑሴን ወይ ጀነራል ሑሴን ኣሕመድ ገምጢ ለዮ ከይከውን ምስቲ ምንዋሕ ግዜ እዚ ጀነራል እዚ ጥራይ ሃዲሙ ወፅኡ ምስ ገለ ከባቢ 50 ዝኾና ድርዓት መካይን ብገምገምገምገም ገይሩ ንባፅዕ ከም ዝኣተወ እቲ ታሪክ ይፈልጦ። ሕጂ ንንታይ ንምምፃእ እዩ ኣብዚ ከምዝኣመሰለ ደረጃ ምናልባት ከም ታሪክ ንእሽተይ ምዕላሉን ምፍላጡን ፅቡቅ ስለ ዝኾነ እቲ ግሪንቢት ዝበሃል ዘሎ ከዓ ከመይ ኢሉ ከም ዝመፀ ንምዝኽኻር እዩ ኣብነታት ከምፅአ እቲ ግንባር ምስ ደምሰሰ እምበኣር ሕጂ ተጋዳላይ ከዓ ኣብቲ ቦታ ምስ በፃሕና ካብ ኣውገት ናብ ክራይ ዝበሃል ጎልጎል ኣሎ። ካብ ክራይ ከዓ ማርሳ ተክላይ ኣቲና እቲ ኣብኡ ዝነበረ ናይ ፀላኢ ንብረት ሎጂስቲክ ብፍላይ ከዓ እቲ ስንቂ ዝበሃል ከም ሓደ ሓድሽ ነገር ካብ ቶሚን ወፂና ካብ ማይንጨውን ፈቲትና ንበልዕ ዝነበርና ኣብ ከቢድ ስቃጥላታትን ቢስኩትን ሽኮርን ፀባ ቴኖ ዝበሃል በፂሕና ዳርጋ ፍስሓ እዩ ረኪቡ እቲ ተጋዳላይ ካብቲ ዝነበሮ ምናባብሮ ወፂኡ። ኣብቲ እዋንቲ እቲ ዝነበረ ኣካይዳ እንታይ እዩ? ሓንቲ ስቃጥላ ናይ ስጋ ንክትደሊ 10 ስቃጥላታት ወይ ልዕሊ ኢኻ ከከፊትካ ትድርብ እዮ። ምክንያቱ መብዛሕትኡ ወረቀት ዘይነበሮ ስለ ዝነበረ ሓንቲ ተኸፍታ ሽሮ ትኸውን ትድርብያ፣ ካልኣይቲ ተኸፍት ሓምሊ ትኸውን ትድርብያ። እንዳበልካ ስጋ እንተረኪብካ ጥራኻ ትበልዕ። ምክንያቱ ሽዑ ከዓ ብዙሕ ከዓ እቲ ስቃጥላ ነይሩ ቁፅሪ ዘይብሉ ስቃጥላ ነይሩ ቁፅሪ ዘይብሉ ከዓ ብስኩት ስለዝነበረ ከምኡ እናገበርና ንበልዕ ነርና። እዚ ሓደ ካብቲ ሕጂ ኣብቲ ኣተሓሕዛ ናይ ቁጠባ ብዛዕባ ካብ ፀላኢ ዝተረኸበ ንብረት ዝምልከት ዳሕራይ ፊልጶስ ዝሃበና ኣብ ኣኼባ ዝሃበና መግለፂ ንዕኡ ክዛረብ ስለ ዘለኹ እዮም። ካልኣይ ነገር ምስኡ ተታሒዙ ከድካ እንታይ እዩ? ኣብ ኣውገት ምስኣተወት ሰራዊት ብዙሓት ሓደስቲ ቴፓት ኣብኡ ረኪብና ሒዝና እየን። ዳርጋ ነፍሲ ወከፍ በጠሎ ንጥራይ ዘይኮነስ ነፍሲ ወከፍ መስርዕ ከይተረፈ ሓደ ቴፕ ሒዘ ሓደስ ዓበይቲ እየን ሲልቨር ሕብረንተን ቴፓት ሓደስቲ ደርፍታት ኣምሓርኛ ከዓ ብዙሕ ካሴታት ፀኒሕዉ ናይ በዓል ንዋይ ደበበ ሓደስቲ የጥቅምቲ ኣበባ የመስከረም ኣበባ ዝበሃል ዝነበረ ሓደስቲ ብዙሕ ናይ ዝተፈላለዩ ናይ ኣምሓራ ደረፍቲ ነይሩ። ሕጂ እቲ ተጋዳላይ ከዓ ኩሉ እቲ ደርፍታት ምስ ሰምዐ እንዳጠወቐ ስዕስዕ ነቲ ኣምሓርኛ እንዳሰምዐ በቃ ምስ ንዋይ ደበበ ይደርፍ ማለት እዩ። ምክንያቱ ናይ ኩናት እዋን ስለ ዝነበረ ካብኡ ሽዑ እቲ ቴባት ይተሃገሩ ተባሂሉ ቴባት ተሃጊሩ እቲ ጉዕዞ ከዓ ካብቲ ዝነበረ ምድምሳስ ናይቲ ግንባር ናብ በዓል ዓገት ገፅና ክንከይድ ኣለና ተባሂሉ ኩሉ ተሓይልታት ብሓንሳብ ተኣኻኺምና ከዓ ናብ ፋሕ ዝበሃል ቦታ በፂሕና ኩሉ እቲ ብርጌድ ብምልኡ እንከሎ ናና ሓይሊ ማለት እዩ ብምልኡ ኣብኡ ተኣኪብና ኣብ ፋሕ ላዕለዋይ ወገን ኣብቲ ስንጭሮ ኣብኡ ተኣኪብና ኣካቢና ከዓ ጀነራል ፊልጶስ እዩ ነይሩ። ነቲ ኩሉ ብርጌድ ፊልጶስ ኣኼባ ገይሩ ኣኪብና ምስ ኣከበና ፊልጶስ ዝበሎ ኣብቲ እዋንቲ ዝክር ብዛዕባ እቲ ሽዑ ዝነበረ ሸብዳዕዳ ኣካይዳ ናይ ተጋደልቲ እዚ ዝነበረ ኣተሓዛ ናይ ፀባን ቢስኩትን ዝነበረ ናይ ስቃጥላታት ምድርባይን ካልእን ኩሉ እዚ ከም ጉድለት ምዃኑ እዚ ብግቡእ እቲ ኣብኡ ዝተረኽበ ንብረት ተዓቂቡ ናብ ክፍሊ ስንቂ ክኸይድ ከም ዘለዎ ዳኣ እምበር ዝግበር ዝነበረ እዚ ክእረም ከም ዘለዎ ሓደ ካብቲ ዘምፅኦ ጉዳይ ነይሩ። ካልኣይ ነገር ኣብኣ ዝጠቐሰ እንታይ እያ? እቲ ኩሉ መሳርዕ ናይ ተጋደልቲ ነብሲ ወከፍ ቴብ ሒዙ ባትርታት መሊኡ ስለ ዝነበረ ለይትን መዓልትን ዝነበረ ናይ ኣምሓርኛ እንዳሰማዕከ ዝግበር ዝነበረ ደርፍታትን ካልእን ከዓ እዚ ከዓ ኣዝዩ ኩኑን ምዃኑ
ምክንያቱ ንሕና ባህል ኣለና፣ ንሕና ሕብረተሰብ ኣለና፣ ንሕና ደርፍታት ኣለና ተባሂሉ ናይ ኣምሓራ ደርፊ ግን እንታይ ኣምፆ? እዚ ካብ ሓደ ተመክሮ ተወሲዱ ንድሕሪ ሕጂ ክድገም ከም ዘይብሉ ከዘኻኽር ይፈትሉ ከዘኻኽር ተገዲዱ ማለት እዩ። ምስኡ ተታሒዙ ከይቲ ግን ሓንቲ ዝበላ ቃል እንድሕር ኢሉ ምዞም ኣምሓራ እዚኣቶም ድሕር ናፅነት ፅባሕ ንግሆ ኣብ መንጎናን ኣብ መንጎ ኢትዮጵያን ብሓፁር ልክዕ ከም ናይ በርሊን መንደቕ ጌርና ብሓፁር ጌርና ክንዓግቶ ኢናቲ ርክብ ዝበሃል ምዞም ሰባት እዚኣቶም ምዞም ብሄር እዚኣቶም ምስ ኢትዮጵያ ዝበሃል ርክብ ዝበሃል ኣይክህልወልናን እዩ ድሕር ናፅነት ኢሉ ኣፀቢቕ ዝከረልኒ ናይ በርሊን መንደቕ ጌርና ከም ናይ በርሊን መንደቕ ጌርና ክንሓፅሮ ኢና ርክብ ዝበሃል የለን ድሕሪ ሕጂ። እዚ ሓደ ካብቲ ንሱ ዝበሎ እዩ። ኣብቲ እዋንቲ እቲ ዝብለኒ ሓደ ተጋዳላይ ድሓር ተሰወየ ኣስመሮም ሽሙ እንታይ ብለኒ ሕጂ ከም ጥቃጥቃ ስለ ዝነበርና ከም ዘረባ ኣዋ እቲ መንደቕሲ ይነደቕ ኢሉ ኣስመሮም እቲ መንደቕሲ ይነደቕ ግን ኣብ መንጎ እቲ መንደቕሲ ንእሽተይ ንእሽተይ ናይ ቴብ መሕለፊ ወይ ናይ ካሴት መሕለፊ ሲ ንእሽተይ ንእሽተይ ክገድፍልና ኣለዎም ኢሉ ሓደ መስሓቅ ዘረባ ተዛረበኒ ዝከረኒ። ምክንያቱ መንደቕሲ ይነደቕ ግን ሓንቲ ናስትሮ እትሕልፍሲ ንእሽተይ ኢትካ ሕሊፍካ ትቕበለላ ኢሉ ሓደ መስሓቅ ዝነበሮ ጉዳይ እዩ። እዚ ከምዚ ዝኣመሰለ ጉዳይ ኣብ 1984 ድሕሪ ምድምሳስ ግንባር ውቃው እዝ ዝነበረ ናይ ፊልጶስ ትዝታ እዩ። ምክንያቱ ኣብቲ እዋንቲ ምስ ኣምሓራ መንደቕ ጥራይ ደዋፃና ናይ ጀርመን መንደቕ ክብል ከሎ እዚ ሓደ ካብቲ ንሱ ተዛረቦ ጉዳይ እዩ። ሕጂ ተገምጢሉ ዘሎ ማይንዓቐብ ወይ ግርምቢጥ ግን ንበይና ዓይነት እዩ። ብድሕሪኡ እውን ብድሕር ናፅነት ኣብ 2006 ዓመተ ምህረት ፊልጶስ ሓትንኡ ኣብ ጎዳይፍ ዝነበራ ኣደ ሂወት ዘርኡ ምስ ዓረፈት ምስ ፊልጶስ እውን ኣፀቢቕና ንፋለጥ ስለ ዝነበርና ኣብ ባሮንቱ ብዙሕ ፍልጠትን ኣፍልጦን ሰላምታን ስለ ዝነበረና ኣብቲ ሓዘን ኣብኡ ተራኺብና ኣብ ሓዘን ኣደ ሂወት ጓ ዘርኡ በዓልቲ ጎዳይፍ እያ ንፊልጶስ ከዓ ሓትኑ እያ። በዚ ምክንያት እዚ ከኣብቲ እንዳሓዘን ተራኺብና ዕላላ ብናሓዘን ኣይሰኣልኒዩ ተፈላለዩ ዘዕልሉ ሰባት ኣለው ሓደሓደ ከዓ ዕላላት እውን ዝመፅእ ጉዳይ እዩ። ፊልጶስ ኣብቲ እዋንቲ ዘዕለለኒ ክነግረኩም ኣነን ገለ 2-3 ሰባት ንኸውን ብሓንሳብ ኣብ ዝነበርናሉ ግዜ እቲ ዕላል ብዛዕባ ኣደ ሂወት ዘርኡ ሓደ ዕላል ኣምፅ እዩ። ኣደ ሂወት ዘርኡ ኣዝዩ ሓርበኛ ዝነበረት እያ ሓትነይስ ብጣዕሚ ሃገራዊት ብጣዕሚ ሓርበኛ እያ ነይራ። ሕጂ ሓደ ግዜ ኣዕሊላትኒ ይብል ፊልጶስ ኣዕሊላትኒ ከተዕለኒ ኮላ ኣብ ግዜ ደርጊ እተን ኣንስቲ ብዙሓት ኣንስቲ ናብ ቀብሪ ይኸዳ ነረን ብእግረን እየን ዝጓዓዛ ነረን ናብ ቀብሪ እናኸዳ ከለዋሲ ሕጂ ሓንቲ ናይ ጦር ሰራዊት መኪና ኣርኪባተን መፅያ ብድሕሪእየን መፅያ ሕጂ እተን ኣንስቲ እታ ማኪና ክትማልአን ኢደን ጢል ኣቢለን ጢል ኣቢለን ድሓርታ ማኪና ይተማልኣተንን ረጊፃተን ከይዳ ኣደ ሂወት ዘርኻ ተቆጢዓ ስለምንታይ ኢትክን ኣልዒልክን ተማልኣና ትብልኦም ነዚኣቶም ምዚኣቶም መኻድ ኣየድልየናን እዩ ዋላ ደው ኢላ ነራ ተተኾንታ መኪና ኣነ ሂወት ዋ ዘርኡ ኣይምተሰቀልክዋን እዛ መኪና እዚኣ ኢላትኒ ሓትነይ ኢሉ ሕጂ ፊልጶስ ከዓ ድሓር ኣነ እንታይ ኢለያ ኢሉ ሓትነይ እሞ እንታይ ኣለዎ ተሰቂልክን ዘይትኸዳ ተሰቂልክን ስክትከዳ ትኽእል ይኽን እንታይ ሽግር ኣለዎ ዋ ሕጂ ሓትነይ ሂወት ከዓ እንታይ ኢላ ምዚኣቶም ድሓር ከ መን ክምርቖም ተሰቂልና እንተኸድና ሲ ምስ ወረድና መን ክምርቖም ኢላትኒ ኣነ ከዓ ኢለያ ፊልጶስ እንታይ ኢልክን ትምርቆኦም ኣብ ክንዲ ትምርቆኦም ዚ ትምኢልክን ዘይትኸዳ ኢለያ ሓትነይ ግን ሰናፍ ኣይኮነትን ዋላ ብቓል እንተዘይምርቕና እቲ ኣካልና ክምርቆምን ድዩ ስለዚ ምስጢር ሰራዊት ፍፁም ርክብ ዝበሃል ኣብ መኪና ኹን ኣብ ዝተፈላለየ ክህልወና ይብሉን ብእግርና ኸይድና ብእግርና ተምሊስና ኢላትኒ ሓትነይ ሂወት ጓል ዘርኡ ኢሉ ኣልልና ሓቀይ ሓትነይ ኢልና ሽዑ ምዚኣቶም ምስቃል ክብረትካ ምውራድ ውርደት ስለ ዝኾነ ካብ ምስቃል ምስ ጦር ሰራዊት ብእግረን ክኸዳ መሪፀን ፅቡቕ ምርጫ ወሲደን። ስለዚ እዚ ሓደ ካብቲ ናይ ጀነራል ፊልጶስ ዝነበረ ዕላላት እዩ። ሕጂ ኣብዚ እዋን እዚ
እቲ ቃል ኪዳን ከመይ ኢሉ ዳ ተገማጢሉ ከም ዘሎቲ ግርምቢጥ ንብሎ ዘለና ሓደ ነገር ናይ ጀነራል ፊልጶስ እዩ። ጀነራል ፊልጶስ ከዓ ከዘኻኽረካ ዘኒኹ ጉዳይ ስለ ዘለኳ እዩ። ከመይ ጌርካ ታ ዝኩሉ ኣዲስ ኣበባ መገሻ ዝኩሉ ሕንፃፃት ዝኩሉ ምስም ናይ ኢትዮጵያ ዝበሃሉ ናይ 4 ኪሎ ላዕሎት ኣዘዝትን ኣምሓራን ኦሮሞን ምዚኣቶም ኬትካ ምዚኣቶም ሳዕሲዒካ ምዚኣቶም በሊዕካ ሰቲኻ ቶም ትማሊ ኣብ ሳሕል ዝቀበርካዮም ቶም ትማሊ ኣብ ግንባር ሰሜናዊ ምብራቅ ሳሕል ዝተሰውኡ ነዚኣቶም ረሲዕካን ነዚኣቶም ክሒትካን ምዚኦም ከምዚኦም ዝኣመሰሉ ሎሚ ሓድሽ ቃል ኪዳን ክትገብር ጥራይ ዘይኮነ ኣሎ ዝበሃል ሰራዊት ደቅኻን ደቂ ደቅኻን መሪሕካ ከዓ እንደገና ናብ ትግራይ ወፊርካ ይዝክረካ ዘሎ ናይ ፋሓ ኣኼባ ይዝክረካ ዘሎ ናይ ኣዲ ሂወት ዘርኡ ናይ ጎዳይ ፍዕላል እዚ ጉዳይ እዚ ከመይ ኢሉ ድኣ ተገምጢሉ ኣሎ ወደ ምርዳእ እኳ ኣብና ምርዳእ ሰ ኣብና ከምዚ ሕጂ ዘለዎ ኣካይዳ ከዓ ከም ኣለና ሚድያ ቲቪ ከማና ዝኣመሰሎ ከዓ ምስ ህዝቢ ትግራይ ኢና ዝምድናና ንገብር ትማሊ ምዞም ህዝቢ እዚኣቶም ኮይና ተቃሊስና ብሓባር ከዓ መስዋዕ ተከፊልና ኢና ብደም ዝተፈረመ ሰነዳት ከዓ ኣለና። ባዕልካ ከዓ ትፈልጦ ጉዳይ እኳ እዩ። ኣብ ሰሜናዊ ምብራቅ ሳሕል ኣብ ዝነበርካሉ ግዜ ኣዛዚ ብሪጌድ 44 ኣብ ዝነበርካሉ ግዜ ክንደይ ዝኣኽላ ኣሃዱታት ናይ ወያነ ምሳኻ ከም ዝነበራ ኣፀቢካ ትፈልጦ ጉዳይ እኳ እዩ። ሓደ ካብቶም ምሳኻ ዝነበሩ ሳሞራ እኳ እዩ። ጀነራል ሳሞራ ዩኑስ ምሳኻ ከም ዝነበረ ኣፀቢቕና ንፈልጦ ጉዳይ እኳ እዩ። እንታይ ኣረኣያ ነይሩ እኳ ሽዑ ድሓር ዝተገምጥለ ኣረኣያ ኸ ከመይ ዝኣመሰለ ድ ኣይወደ እዚ ክርዳእና እኳ ዘይክእል እዚ ሕጂ ሓለቓኹም ገይርዎ ዘሎ ሓድሽ ሕግብግብ ሓድሽ ፍቅሪ ሓድሽ ቃል ኪዳን ምስ ኣብዪ ኣሕመድ ኣዝዩ ንኣዳም ጎረሞ እዩ። ንዓና ንኤርትራውያን ከዓ እቲ ኣዝዩ ገሪምና ዘሎ ጉዳይ እዩ። እዚ ጥራይ ዘይኮነ ከዓ ወላ ብድሕር ናፅነት ዝነበረ ኣብ 2003 2005 ዓመተ ምህረታት ኣብ ዝነበረ ግዜ ብዘዋር መልእኽቲ ንስኻ ምስ ሃገራዊ ድሕነት ናይ ሓባር ሽማግለ ናይ ሓባር ኮሚቴ ስለ ዝነበርኩም ኣብቲ ኣንፃር ብልሽውና ዝበሃል እውን ባዕልካ ዝሓበርካኒ ኣብቲ ኣንፃር ብልሽውና ዝበሃል እውን ናይ ሓባር ኮሚቴ ምስ በዓል ወተኻሳ ስለ ዝነበርኩም ኣብቲ እዋንቲ ናብ ኩሉ ኣብ ኣስመራ ዝነበሩ ናይ ኤሌክትሮኒክ መደበራት ወይ ድኳናት ናይ ቤት ሙዚቃታት ሴርኩላር ተመሓላለዩ ሓንቲ ናይ ኣምሓርኛ ደርፊ ትበሃል ከይትርከብ ኩሉ ኣብ ዝነበረ ካሴትን ሲድን ተኣኪቡ ናብ ሃገራዊ ድሕነት ዋይት ሃውስ ተኣኪቡ ከም ዝነበረ ኣፀቢካ ትፈልጦ ጉዳይ እዩ። ኣምሓርኛ ዝበሃል ኣብ ኤርትራ ሓንቲ ቃል እውን ከይትዝረብ ሓንቲ ካሴት ወይ ሓንቲ ሲዲ እውን ከይትርከብ ተባሂሉ ተመሓላለፉ ትእዛዝ ተመሓላለፉ ኣሎ ዝበሃል ከዓ ተጓሓጉሒ ብምሉኡ ናብ ዋይት ሃውስ ከም ዝኸደ ኣፀቢቕና ንዝክሮ ጉዳይ እዩ። ብድሕሪ ተፍታሽ ተኻይዱ ብኣባላት ሃገራዊ ድሕነት ተፍታሽ ተኻይዱ እንደገና ነተን ኩለን ቤት ሙዚቃታት ኣብ ዝተፈላለየ ከባቢታት ናይ ኣስመራ ዝነበራ ድኳናት ናይ ቤት ሙዚቃ ከዓ ተፍትሽ ተኻይዱ ኣብቲ ዝተኻየደ ተፍትሽ ከዓ እንታይ እንታይ ከም ዝነበረ ከዓ ኣፀቢኩም ትፈልጦ ጉዳይ እዩ። ተፍትሽ ምስ ተኻየደ ኣብ ሓንቲ ድኳን እታ ድኳን ሽማ ክጠቀስ ኣይደልን እየ። ኣብ ሓንቲ ድኳን ግን ሓንቲ ካሴት ናይ ጥላሁን ተረኺባ እታ ሓንቲ ካሴት ምስ ተረኽበት ኣብቲ እዋንቲ ስለምንታይ እዛ ካሴት እዛ ቅሚጥከያ ተባሂሉ ትዋና ድኳን ኣነ እዚኣ ኣይርኤኹዋን ካብ ጌጋ እዩ ብዘይ መርኣይቲ ዘይኮይኑ ብካል ኣይኮነን ተባሂሉ መልሲ ተዋሂቡ እምበኣር መቕፃዕቲ 15,000 ናቕፋ ክትቅፅዓካ ተባሂሉ 15,000 ናቕፋ ተቐፂዑ በቲ ሓንቲ ካሴት ናይ ጥላሁን ተረሲዓ ዝተረፈት። እዚ ኩሉ እዚ እናተገብረ ኣብ ዝነበረሉ ግዜ ኣዋ ከመይ ዝኣመሰሉ ድኣ ሕጂ ተሓወይ እዚ ከም ዝኣመሰለ ጉዳይ መፂኡ ዘሎ ሲ መደንፆ ኮይኑና ኣሎ መደንፆ ኣዝዩ ገሪምና ስለ ዘሎ ይቡ እዚ ጥራይ ከይኣክል ከዓ ሕጂ ከምዚ ኣቀዲሞ ዝበልክዎ ደቅኻን ደቂ ደቅኻን ሒዝካ ዓባይ በጊዕ ዕያውታ ሒዛ ጠፍእ ዝበሃል ከምዚ እዩ። ዕያውትካ ሒዝካ ናብ ትግራይ ዘሚትካስ ንትግራይ የበልዎም ቅተልዎም ኣርግፍዎም ጨፍጨፍዎም ኣፅንትዎም ዘርኦም ውሉድ ወለዶኦም ክፅንት ኣለዎ ተባሂሉ ናይ ኢሳያስ መዝሙር እንዳዘመርካ ኣብ ትግራይ ሰራዊትን ኣዘዝትን ሒዝካ ክትወፍር ከለካስ ከመይ ዳ እዩ እቲ ነገር። እቲ ቁንቁኝ እኳ ጠፊእና ስለ ዝኾነ እኳ ኢና ንዛርብ ዘለና እምበኣር ሓለቓኻን ንስኻን ከማኻ ዝኣመሰሉን
ኣብቲ ሒዝኩሞ ዘለኹም መንገዲ ይርገፁ፣ ኣብኡ ቐፅሉ። ፅባሕ ንግሆ እታ ተኣጒዳ ዘላ ሓዊ ንመን እያ ከተንድድ፣ ንመን እያ ክትምሕር? ከዓ ሓቢርና ክንሪኦ ኢና ንሕና። ኣነ ኣለና ሚድያ ቲቪ ካልኦት ዝተፈላለዩ ኣብ ዲያስፖራ ዘለና ፍትሒ እንደሊ ዘለና ትካላት ናይ ሚድያ ምስ ህዝቢ ትግራይ ዘለና ዝምድና ደጊምና ደጋጊምና ስለ ዘረጋገፅና ከዓ ኩርዓትን ሓበንን ይስምዓና እምበር ሕፍረትን ካልእን ክስምዓና ኣይክእልን እዩ። ስለዚ መመርገፂ ኢና ሒዝና ንኺድ። እዚኣ ጥራይነታ ክንብላ ንኽእል እሞ ኣብቲ ድሕሪ ዓወት ኣብቲ ድሕሪ ፍትሒ ዝመፅእ መድረኽ ኣብኡ ይራኸበና። ንሎሚ ሒዘልኩም ቀሪበ ዝነበልኩ እዛ ፅቕስኳ ርእሲ ጥዕምታ ኣርእስቲ እያ። ምክንያት እዛ ርእስቲ እዚኣ ከዓ ግርምቢጥ ማይንዓቐብ እያ። እዚ ኣርእስቲ እዚ ፅቡቕ ተኸታቲልኩም ነትኮኑ ተስፋ ገብር። ኣብ ዝቕፅል ግዜ ብካልእ ትሕዝቶ ክሳብ ንራኽብ ከዓ ኣብ ዘዘለኹሞ ሰላም።